ሰላም ጤና ይስጥልኝ እንዴት አላችሁ ተወዳጆች እንደምታውቁት በባለፉት 4 ቪዲዮዎቻችን በሚኒስትሪ ኦፍ ኤዱኬሽን ለአካውንቲንግ ኤንድ ፋይናንስ ኤግዚት ተፈታኞች የተዘጋጀ ሞዴል ኤግዛም መልስ እየሰራን ዲስከስ እያደረግን እንደቆየን ይታወቃል። በዛሬ ቪዲዮአችን አምስተኛውና የመጨረሻውን ፓርት የምንመለከት ይሆናል ማለት ነው። በዚህኛው ቪዲዮአችን ሰምራይዝ የምናደርጋቸው ወይም ዲስከስ የምናደርጋቸው ከኦዲቲንግ ጋርና ከፐብሊክ ሴክተር አካውንቲንግ ጋር ተገናኝቶ የወጡ ጥያቄዎችን ይሆናል ዲስከስ የምናደርገው ማለት ነው። የዚህ ቻናል ቤተሰብ ያልሆናችሁ ግን ይህንን ቪዲዮ የምትመለከቱ ቤተሰቦች ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እኔንም እንድታበረታቱኝ ያደራላችኋለሁ። ከባለፈው ቪዲዮአችን ነው የምንቀጥለው ማለት ነው። which of the following is false ይለናል። false የሆነው ስቴትመንት የትኛው ነው? ስቴትመንት ወይም choice by choice እንሂድ። የመጀመሪያው the value of assurance depends on the independence of assurance provider ይለናል። የኦዲቲንግ ዋና ዓላማው የኤክስተርናል ኦዲት ስፔሻሊ ዋናው ዓላማው አሹረንስ መስጠት ነው። ያዘጋጀነውን ፋይናንሻል ስቴትመንት በሌላ አካል ኢንዲፔንደንት በሆነ አካል በሌላ በሶስተኛ ወገን ማረጋገጥ ነው ዋናው ስራ። ስለዚህ ኳሊቲው ቫሊዩ ዲፔንድ የሚያደርገው ያንን ስራ የሚሰራው ሰውዬ ኢንዲፔንደንሲ ላይ ነው ፎከስ የሚያደርገው ወይም ደግሞ ሪላይ የሚያደርገው። ለምሳሌ ያንን ስራ የሚሰራው ወይም ደግሞ ኤክስተርናል ኦዲተር የሆነው አሹርድ የሚያደርገው አካል ከካምፓኒው ጋር ንክኪ ያለው ከሆነ ኢንዲፔንደንት ካልሆነ ኦኬ፣ ስለዚህ የአሹራንስ ቫሊዩ ኳሊቲ ይወርዳል ማለት ነው። ስለዚህ የአሹራንሱ ቫሊዩ ወይም ኳሊቲ ዲፔንድ የሚያደርገው አሹረንሱ በሚሰጠው በፕሮቫይደሩ ወይም በኦዲተሩ ኢንዲፔንደንት መሆን ላይ ነው ማለት ነው። ኢትስ ትሩ። ቢ organization uses audited financial statement to reduce information risk. Of course. ለምሳሌ ሁለት ስቴትመንት ቢሰጣቸው አንድ ዩዘር አንድ እንደ ራሽናል የሆነ ዩዘር ኢንቨስተር ልትሆኑ ትችላላችሁ፣ ክሬዲተር ልትሆኑ ትችላላችሁ። ሁለት ሪፖርት ተሰጣቸው። አንደኛው ኦዲት የተደረገ ነው፣ ሁለተኛው ደግሞ ቢፎር ኦዲት ያለው ፋይናንሻል ስቴትመንት ነው። ሞር ትረስት የምትሰጡት የትኛው ነው? ኦዲትድ የሆነው። ለምንድን ነው? አሹርድ ተደርጓል፣ ኢንዲፔንደንት በሆነ አካል ተረጋግጧል ተብሎ ስለሚታሰብ ሞር ወርዚ ወይም ደግሞ ሞር ትረስት የምታደረጉት ኦዲትድ የሆነው ፋይናንሻል ስቴትመንት ነው። ስለዚህ ካምፓኒዎች ወይም ደግሞ ኦርጋናይዜሽኖች ይህንን ኦዲትድ የሆነ ፋይናንሻል ስቴትመንት ለዩዘሮቻቸው ዲስትሪቢዩት በማድረግ ኢንፎርሜሽን ሪስክን ሚኒማይዝ ማድረግ ይችላሉ። ትሩ ነው ማለት ነው። ሲ ኢንተርናል ኦዲተርስ ኢንዲፔንደንስ ኢዝ ሜንቴይንድ ባይ ኦርጋናይዜሽናል ስትራክቸር። ኢንተርናል ኦዲተር ማለት ዊዝን ደ ካምፓኒ ተቀጥሮ የሚሰራ ኦዲተር ነው። ስለዚህ የዛ ኦዲተር ዲፔንደንት ነው ወይስ ኢንዲፔንደንት ነው የሚለውን የሚያረጋግጠው የካምፓኒው ኦርጋናይዜሽናል ስትራክቸር ነው። ያ ኦዲተር ከማኔጅመንቱ ጋራ ያ ኦዲተር ካምፓኒ ውስጥ ከሚገኙ ከተለያዩ ስትራክቸሮች ጋር ያለውን ሪሌሽንሽፕ ያለውን ግንኙነት ዲፋይን የሚደረገው በኦርጋናይዜሽናል ስትራክቸር ነው። ስለዚህ ያ ኦርጋናይዜሽናል ስትራክቸር ኢንዲፔንደንሲ ከሰጠው ኢንተርናል ኦዲተሩ ኢንዲፔንደንት ይሆናል። ያ ኦርጋናይዜሽናል ስትራክቸር ግን ኢንዲፔንደንት እንዳይሆን ካደረገው ኢንዲፔንደንት አይሆንም ማለት ነው። ስለዚህ ይሄ ትሩ ነው ማለት ነው። የኢንተርናል ኦዲተር ኢንዲፔንደንሲው ሪላይ የሚያደርገው በኦርጋናይዜሽናል ስትራክቸሩ ላይ ነው። ዲ Audit is classified as internal and external based on the types of information audited. ይሄ ፎልስ ነው። ኦኬ ኦዲቲንግ እንደ ኢንተርናል ኦዲት እና እንደ ኤክስተርናል ኦዲት ክላሲፋይ የሚደረገው ኦዲት በሚደረገው በፋይናንሻል ስቴትመንት አይነት ላይ ተመርኩዞ አይደለም። ኦኬ ኢንተርናል እና ኤክስተርናል ተብሎ ክላሲፋይ የሚደረገው በኦዲተሩ ላይ ዲፔንድ አድርጎ ነው። ኦዲተሩ ዊዝን ደ ካምፓኒ ሆኖ ነው የሚሰራው፣ የካምፓኒው ሰራተኛ ሆኖ ነው የሚሰራው፣ ወይስ ደግሞ ኤክስተርናል የሆነ ኢንዲፔንደንት የሆነ ከካምፓኒው ጋር ምንም ግንኙነት የሌለው አካል ነው የሚሰራው በሚለው ክራይቴሪያ ነው ኢንተርናል እና ኤክስተርናል ብለን የምንከፍለው እንጂ በታይፕስ ኦፍ ኢንፎርሜሽን ኦዲተር አይደለም። ስለዚህ ኢንተርናል ኦዲተር ምናት ኢንሃውስድ የሆነ ወይም ደግሞ እዛው ካምፓኒ ውስጥ ተቀጥሮ የሚሰራ ሰው የሚሰራው የኦዲቲንግ ታይፕ ነው። ኤክስተርናል ካልን ግን ኢንዲፔንደንት የሆነ ከካምፓኒው ጋር ግንኙነት የሌለው አካል የሚሰራው ነው ማለት። ስለዚህ ፎልስ የሆነው መልሱ ዲ ይሆናል ማለት ነው። 84ኛ ጥያቄ እንሂድ። question number 84 which of the following method can help the auditor to reduce non-sampling risk? non-sampling risk ማለት ከሳምፕሊንግ ጋር በተገናኘ የሚፈጠር ችግር አይደለም ማለት ነው። ከሳምፕሊንግ ውጪ በሆነ ምክንያት የሚፈጠር ሪስክን ሪዲዩስ የሚያደርገው የትኛው ነው ይላል። ዩዝ ሪፕሬዘንታቲቭ ሳምፕል። ይሄ ከሳምፕል ጋር የተገናኘ ነው። ሪፕሬዘንታቲቭ የሆነ ሳምፕል መጠቀም
ኦኬ ነን ሳምፕሊንግ ኢረርን ሳይሆን ሳምፕሊንግ ሪስክን ነው ሚኒማይዝ የሚያደርገው ማለት ነው። ኢንክሪዚንግ ሳምፕል ሳይዝ ይሄም ከሳምፕል ሳይዝ ጋር የተገናኘ ነው። ሶ ከሳምፕሊንግ ጋር ተገናኝቶ የሚመጡ ሪስኮችን ነው ሚኒማይዝ የሚያደርገው ሳምፕል ሳይዝን መጨመር። ሪዲዩስ ሱፐርቪዥን ሪዲዩስ ሳይሆን ኢንክሪዝ ቢደረግ ሱፐርቪዥኑ ስትሮንግ ቢሆን ኖሮ ምናልባት የሚፈጠሩ ነን ሳምፕሊንግ ሪስኮችን ሚኒማይዝ እናደርግ ነበረ። ግን ሪዲዩስ ነው የሚያደርገው የሚለው ይሄኛው ሪዲዩስ ሱፐርቪዥን ማለት እንደውም ክፍተቶች እንዲፈጠሩ ነን ሳምፕሊንግ ሪስኮች እንዲፈጠሩ ሊያደርግ ይችላል ማለት ነው። ይሄኛው ጥያቄው ሪዲዩስ እንዲያደርጉ ነው የሚለው። ኬርፉል ዲዛይን ኦፍ ኦዲት ፕሮሲጀር። ስለዚህ ኦዲት ፕሮሲጀራችንም በትክክል ኬርፉሊ ዲዛይን ካደረግነው ኬርፉሊ ፕላን ካደረግነው ነን ሳምፕሊንግ ሪስክን ሚኒማይዝ ማድረግ እንችላለን ማለት ነው። ኦኬ ሶ the answer is D. choice A and B are related with sampling error. ከሳምፕሊንግ ጋር የተገናኙ ናቸው። ሪፕሬዘንታቲቭ የሆነ ሳምፕል መምረጥ ኦኬ እና ያው ሳምፕል ማለት ከፖፑሌሽኑ ውስጥ መርጣችሁ ነው ቴስት የምታደርጉት ማለት ነው። ስለዚህ ከዛ ሳምፕል ተነስታችሁ ያመጣችሁትን ውጤት ነው ጀነራላይዝ የምታደርጉት ሆል ፖፑሌሽን። ስለዚህ ሆል ፖፑሌሽኑን ሪፕሬዘንት ማድረግ መቻል አለበት ነው። ይሄ ትሩ ነው፣ ግን ከሳምፕሊንግ ጋር የተገናኘ ነው ይሄኛው። ኦኬ ኢንክሪዝ ሳምፕል ሳይዛችንን መጨመራችን ኦኬ የሚያመጣው አድቫንቴጅ አለ፣ ግን ይሄኛውን ከሳምፕሊንግ ጋር የተገናኘ ነው እንጂ ነን ሳምፕሊንግ ሪስክ አይደለም ማለት ነው። ሪዲዩሲንግ ሱፐርቪዥን ይሄ እንደውም ክፍተቶችን ይፈጥራል እንጂ ነን ሳምፕሊንግ ሪስክ ሚኒማይዝ አያደርግልም። ስለዚህ መልሱ የሚሆነው ዲ ይሆናል ማለት ነው። 85ኛ which of the following is part of analytical procedure applied to assess the likelihood of material misstatement in depreciation expense and accumulated depreciation? በዲፕሪሲዬሽን ኤክስፔንስ እና በአኪሙሌት ዲፕሪሲዬሽን ማቴሪያል ሚስ ስቴትመንት እንዳለ ቼክ ለማድረግ የምናደርገው አናሊቲካል ፕሮሲጀር የትኛው ነው ነው የሚለው። ኦኬ ኤግዛማይን ቬንደር ኢንቮይስ ፎር አዲሽንስ፣ ፐርፎርም ፊዚካል ኢንቨንተሪ ኦፍ ፊክስድ አሴት፣ compare depreciation expense divided by gross equipment costs with the previous years. Okay, examine for classification errors such as expensing an asset. So መጀመሪያ ላይ ምርጫውን ከመምረጣችን በፊት analytical procedure ምንድን ነው የሚለውን እኔ so analytical procedures are audit procedures used to help conduct a more economic, efficient and effective audit. They consist of studying plausible relationship between both financial and non-financial data, whether within the same period and entity or from different periods entity. ይሄ አናሊቲካል ፕሮሲጀር ማለት ኦዲተሩ ራሱ የሚሰራቸው የተለያዩ አይነት ሬሾዎች ናቸው፣ የተለያዩ አይነት አናሊሶች ናቸው። የኦዲተሩ የራሱ የሆኑ ፋይንዲንጎች ናቸው ማለት ነው፣ ወይም ደግሞ አናሊሲሶች ናቸው ማለት ነው። ስለዚህ ሬሾዎችን በመስራት ሊሆን ይችላል። ሬሾዎችን ሰርቶ ኮምፓራቲቭ የሆኑ ሬሾዎችን ሰርቶ የሚያዘጋጀው ሊሆን ይችላል ማለት ነው። ስለዚህ ፕሮዲውስ የሚያደርገው ማን ነው ማለት ነው? ራሱ ኦዲተሩ ነው። ኦዲተሩ እንዴት አድርገው ነው ፕሮዲውስ የሚያደርገው? ፋይናንሻልና ነን ፋይናንሻል የሆኑ በካምፓኒውና ከሌላ ካምፓኒ ጋር ወይም በካምፓኒ ውስጥ በአመታት ውስጥ የተፈጠሩትን ነገሮች ኮምፔር እያደረገ የሚሰራው አናሊሲስ ነው ማለት ነው። So analytical procedures are audit procedures used to help conduct more economic, efficient and effective audit እና እዚህ ጋር በደንብ ይሁት ሪሌሽንሺፕ ነው የሚያጠናው ማለት ነው። ሬሾዎችን ነው የሚያጠናው። ፋይናንሻልም ነን ፋይናንሻልም የሆኑ ሪሌሽንሺፖችን ነው የሚያጠናው ማለት ነው። ኦኬ ስለዚህ ስናይ ጊዜ እዚህ ጋር ኤግዛማይን ቬንደር ኢንቮይስስ ፎር አዲሽንስ አይደለም፣ ይሄ አናሊቲካል ፕሮሲጀር አይደለም። ፐርፎርም ፊዚካል ኢንቨንተሪ ኦፍ ፊክስድ አሴት አይደለም። ኮምፔር look here compare depreciation expense divided by gross equipment. so ይሄ ሬሾ ነው ማለት ነው። ሬሾ ሰርቶ ከባለፈው አመት ጋራ በማነጻጸር ማቴሪያል የሆነ ሚስቴትመንት አለ ወይስ የለም የሚለውን ቼክ ማድረግ ይችላል ማለት ነው። ስለዚህ መልሱ የሚሆነው ሲ ይሆናል ማለት ነው። ኦኬ 86ኛ substantive procedure to examine the cut-off assertion for account payable includes እቺ cut off assertion ማለት ምን ማለት ናት የሚለውን እኔ መጀመሪያ ላይ እሱን ዲፋይን እናርግ። cut off tests check whether a transaction for the physical year are included in your business year end financial statements. so cut off test የሚያስፈልገው ምንድን ነው? ትራንዛክሽኖች በዘንድሮ አመት cut off ስንል ጊዜ given period መምረጥ አለባችሁ። within a given accounting period የተፈጸሙ ትራንዛክሽኖች በሙሉ እዛ አመት ላይ በሚዘጋጀው
ሪከርዲንግ ውስጥ ተካተዋል ወይ ነው። ሶ እዚህ ጋራ you need to have a given period of time ለምሳሌ 2006 ላይ ሊሆን ይችላል። ስለዚህ 2006 ላይ የተፈጸሙ ትራንዛክሽኖች በሙሉ 2006 ሪከርዶች ውስጥ ተካተዋል ወይ የሚለውን ነው ቼክ የምናደርገው ማለት ነው። ሶ ጊቭን ፔሪድ ወይም ስፔሲፊክ የሆነ ታይም ፔሪድ አለ። እዛ ስፔሲፊክ ፔሪድ ኦፍ ታይም ላይ የተፈጸሙ ትራንዛክሽኖች ኢንክሉድ ተደርጓል ወይስ አልተደረጉም የሚለውን ቼክ የምናደርግበት ነው ከት ኦፍ ቴስት የምንለው ማለት ነው። ስለዚህ ምርጫውን እኔ A. Recomputing the mathematical accuracy of a sample of vendor invoices አይደለም። B. Selecting a sample of receiving reports around year-end specific ነው and comparing data on related vouchers to date in purchase journal። ስለዚህ እዚህ ጋር ምንድነው የሚለው ሳምፕል ሪሲቪንግ ሪፖርቶቹን ቼክ እያደረግን year-end ሪፖርቶች ላይ እንደተካተቱና እንዳልተካተቱ ክሮስ ቼክ ስናደርግ ወይም ጆርናል ላይ እንደተመዘገቡና እንዳልተመዘገቡ ክሮስ ቼክ ስናደርግ ጊዜ ነው የሚለው። ስለዚህ ይሄ ከት ኦፍ ፖይንት ወይም ደግሞ ከት ኦፍ አሰርሽን ወይም ከት ኦፍ ቴስት እንለዋለን ማለት ነው። ምክንያቱም አንደኛ ስፔሲፊክ የሆነ ፔሪድ ይሪንድ ላይ የተፈጸሙ ትራንዛክሽኖች በሙሉ መካተታቸውና ሪከርዳችን ውስጥ አለመካተታቸውን የሚያሳይ ስለሆነ ማለት ነው። ሶ the answer is B። 87ኛውን እኔ The auditor tests entity's policy of obtaining a credit approval before shipping goods to the customer to support which of the following management assertion? So the auditor tests entity policy of obtaining a credit approval before shipping goods to customer. እዚህ ጋር ኦዲተሩ ቼክ ማድረግ የፈለገው ምንድነው? የክሬዲት አፕሩቫሉን ማየት ነው የፈለገው። እቃዎቹ ሺፕ ከመደረጋቸው በፊት እቃዎቹ ወደ ከስተመሩ ከመተላለፋቸው በፊት ለከስተመሩ ክሬዲቱ የተፈቀደበት አፕሩቭ የተደረገበት ዶክመንት ማየት የትኛውን የማኔጅመንት አሰርሽን ያሟላል የሚለው ነው። ስለዚህ መጀመሪያ ላይ ለምንድን ነው የሚያየው የሚለውን ቼክ እናድርግ። The proper approval of credit provides assurance that will be collected። ለምን እንደሚያየው ሪሲቨብሉ ኮሌክተቢሊቲ ቻንሱ ምን ያህል ነው የሚለውን ቼክ ለማድረግ ነው ኦዲተሩ ይሄን ዶክመንት ክሮስ ቼክ የሚያደርገው። ኦኬ ይሄ ሪሲቨብል የመሰብሰብ ቻንሱ ምን ያህል ነው፣ አፕሩቭ የተደረገ ክሬዲት ነው ወይ የሚለውን ነው ኦዲተሩ ቼክ ሊያደርግ የሚችለው ማለት ነው። ሶ it is related to valuation of receivable and are recorded at net realizable value። ስለዚህ allowance for doubtful accountን ካልኩሌት ለማድረግ net realizable valueንም ቼክ ለማድረግ የሚጠቀምበት ፕሮሲጀር ነው ማለት ነው። ስለዚህ ከምን ጋር የተገናኘ ነው? አካውንቲንግ ሪሲቨብላችንን ቫሊዩ ከማድረግ ጋራ የተገናኘ ነው ማለት ነው። ኦኬ የቫሉዌሽን አሰርሽን ነው ማለት ነው which is B። ኮምፕሊትነስ እንያቸው። ኮምፕሊትነስ ማለት ነው ፋይናንሻል ስቴትመንታችን ላይ መካተት የሚገባቸው ነገሮች በሙሉ መካተታቸውን ቼክ የምናደርግበት አሰርሽን ነው። ኮምፕሊት ነው ወይ ፋይናንሻል ስቴትመንታችን በዚህ ፔሪድ ውስጥ የተከወኑ ክዋኔዎችን በሙሉ ኢንክሉድ አድርገዋል ወይ የሚለውን ቼክ የምናደርግበት ነው። ኦኬ ይሄኛው ኮምፕሊትነስ አይደለም። ምክንያቱም ትራንዛክሽኑ ተካተተ አልተካተተም የሚለውን ሳይሆን ቼክ የሚያደርገው ኦዲተሩ ምን ነው ቼክ እያደረገ ያለው አፕሩቭ ተደርጓል ወይ፣ ተገቢውን ፕሮሲጀር ተከትሏል ወይ፣ የመሰብሰብ እድል አለው ወይ። ምክንያቱም በዛው allowance for doubtful account እና net realizable value ቼክ ለማድረግ ስለሆነ የቫሉዌሽን አሰርሽን ነው ማለት ነው። ኮምፕሊትነስ አይደለም ማለት ነው። ኤግዚስተንስ ኦር ኦከረንስ፣ ይሄ ደግሞ ትራንዛክሽኑ ኦከር አድርጓል ወይ፣ ኤግዚስት አድርጓል ወይ፣ ስቴትመንት ኦፍ ፋይናንሻል ፖዚሽናችሁ ውስጥ ያሉት ነገሮች ሪሊ ኤግዚስት ያደረጉ ናቸው ወይ፣ ሪሊ የተፈጠሩ ናቸው ወይ የሚለውን ቼክ የምናደርግበት ነው። ለምሳሌ ኢንቬንተሪ ብለን መዝግበናል ፋይናንሻል ስቴትመንታችን ላይ። ሶ ይሄ ኢንቬንተሪ ሪሊ አለ ወይ ዌር ሃውስ ውስጥ የሚለውን ኤግዚስት ያደርጋል ወይ የሚለውን ቼክ የምናደርግበት የማኔጅመንት አሰርሽን ነው ማለት ነው። ሌላኛው ደግሞ ራይት ኤንድ ኦብሊጌሽንስ። ኦኬ ስቴትመንት ኦፍ ፋይናንሻል ፖዚሽን ላይ የተመዘገቡት አሴቶች፣ ሊያቢሊቲዎች እና ኢኩዊቲዎች ሪሊ አሉ ወይ የሚለውን ቼክ የምናደርግበት የማኔጅመንት አሰርሽን ታይፕ ነው። ስለዚህ እዚህኛው ጋራ ከክሬዲት አፕሩቫል ጋር የተገናኘ ነው። ስለዚህ ሪሲቨብሉ ይሰበሰባል አይሰበሰብ የሚለውን ቼክ ለማድረግ ነው። ስለዚህ ከቫሉዌሽን ኦፍ ሪሲቨብል ጋር የተገናኘ ነው ማለት ነው። እሺ እንቀጥል። 88ኛ which of the following is among the responsibility of an auditor? የኦዲተር ሪስፖንሲቢሊቲ ያልሆነው የትኛው ነው የሚለው performing an audit with an attitude of professional skepticism። ይሄ yes በፕሮፌሽናል ዲሊጀንስ ስራውን መስራት፣ ኦኬ ኦዲቱን የመስራት ፕሮፌሽናል ኃላፊነት አለበት። ይሄ ትሩ ነው። ሜንቴኒንግ አዲኩዌት ኢንተርናል ኮንትሮል ሲስተም፣ ኦኬ
አዲኩዌት ኢንተርናል ኮንትሮል ሲስተም ሜንቴን የማድረግ ክሬት የማድረግ ኃላፊነት የኦዲተሩ አይደለም ማለት ነው። ይሄ ዲቴክቲንግ ዳይሬክት ኢፌክት ኢሌጋል አክትስ እነዚህን ዲቴክት ማድረግ አይዴንቲፋይ ማድረግ የኦዲተሩ ስራ ነው። ዲቴክቲንግ ማቴሪያል ሚስ ስቴትመንት ኢን ፋይናንሻል ስቴትመንት ይሄኛውም የኦዲተሩ አንዱ ኃላፊነት ነው። ማቴሪያል ሚስ ስቴትመንቶች ካሉ ፋይናንሻል ስቴትመንት ውስጥ እነሱን ዲቴክት የማድረግ እነሱን አይዴንቲፋይ የማድረግ ኃላፊነት አለው ማለት ነው። ኦኬ ስለዚህ የኦዲተሩ ኃላፊነት ያልሆነው የትኛው ነው? አዲኩዌት የሆነ ኢንተርናል ኮንትሮል ሲስተም በካምፓኒው ላይ ክሬት ማድረግና ሜንቴን ማድረግ የኦዲተሩ ስራ አይደለም። ይሄ የማኔጅመንቱ ስራ ነው ማለት ነው። የዚህኛው መልስ ቢ ነው የሚሆነው ማለት ነው። ቢ ሜንቴኒንግ አዲኩዌት ኢንተርናል ኮንትሮል ሲስተም አይሆንም ማለት ነው። 89ኛ which of the following principle may reduce or entirely eliminate auditors liability to the clients? እንደምታውቁት ኦዲተሮች ለክሊያንቶቻቸው ሊያብል ናቸው። ለሚፈጠረው ማንኛውም አይነት ፎልት በኦዲቲንግ ፕሮሲጀሩ ለሚፈጠረው ፎልት ሊያብል ናቸው። ይህን ሊያቢሊቲ ሙሉ በሙሉ አቮይድ ማድረግ የሚችሉት ወይም ደግሞ ሪዲዩስ ማድረግ የሚችሉት የትኛው ነገር ሲፈጠር ነው ሚላን። ኦኬ ስለዚህ እኒያቸው ኦዲተርስ ግሮስ ኔግሊጀንስ ይሄ ተጠያቂነቱን ይጨምራል እንጂ አይቀንስም። ኦዲተሩ በግሮስ ኔግሊጀንሱ የተነሳ ኔግሊጀንት ከመሆኑ የተነሳ በዲዩ ኬር ስራውን ካለመስራቱ የተነሳ ለሚፈጠሩ ክፍተቶች ኦዲተሩ ሙሉ በሙሉ ሊያብል ነው ማለት ነው። ኦዲተርስ ኦርዲነሪ ኔግሊጀንስ ቅድሙ ግሮስ ነው፣ ይሄኛው ደግሞ ኦርዲነሪ የሆነ ኔግሊጀንስም ካሳየ ሊያቢሊቲውን አቮይድ ሊያደርግ አይችልም ማለት ነው። ኦኬ ክሊያንት ኮንትሪቢዩተሪ ኔግሊጀንስ ግን ለዛ ፎልት ለዛ ችግር የክሊያንቱ ኮንትሪቢዩተሪ ኔግሊጀንስ ከሆነ ኮንትሪቢዩት ያደረገው በዛ ሰዓት ኦዲተሩ ሊያቢሊቲውን መቀነስ ወይም አቮይድ ማድረግ ይችላል። ምክንያቱም ክፍተቱ የተፈጠረው ፌለሪቱ የተፈጠረው በክሊያንቱ ኮንትሪቢዩተሪ ኔግሊጀንስ ምክንያት ስለሆነ ማለት ነው። ስለዚህ መልሳችን ቢ ነው የሚሆነው። ክሊያንት ኮንትሪቢዩተሪ ኔግሊጀንስ can be used by the auditor to eliminate or to reduce a liability risk ማለት ነው። ሊያቢሊቲውን መቀነስ እንዲችል ያደርገዋል ማለት ነው። ኦኬ ሶ መልሱ ቢ ነው የሚሆነው። 9ኛ ጥያቄ the auditor wants to examine whether shipping documents are properly billed ሺፒንግ ዶክመንቶቹ ፕሮፐርሊ ቢልድ ተደርጓል ወይ የሚለውን ኦዲት ማድረግ ፈለገ። ሶ 100 ሺፒንግ ዶክመንትስ ፍሮም ፖፑሌሽን ኦፍ 1000 ሺፒንግ ዶክመንትስ አር ፐርፎርምድ ኤግዛሚኔሽን። አጠቃላይ ሺፒንግ ዶክመንቱ በዛ ፔሪድ ውስጥ የነበሩት 1000 ናቸው። ግን ከ1000 ሺዎች ውስጥ ራንደምሊ 100ን መርጦ ነው ምን ያደረገው ኤግዛማይን ያደረገው ይለናል። ከዛ 5 ተገኘ። ከ100ዎቹ ውስጥ 5 unbilled shipping documents were found. If the tolerable deviation is 4%, one of the following is false. So tolerable የሆነው እንትኑ 4% ነው ዲቪዬሽኑ። ኦኬ ሶ 5 ከመቶ ውስጥ ማለት ስንት ፐርሰንት ነው ማለት ነው? 5% ነው። ስለዚህ ከቶለረብል ዲቪዬሽኑ በላይ ነው ዲቪዬሽን ያሳየው። ኦዲተሩ ያስቀመጠው ቶለረብል የሆነ ዲቪዬሽን 4% ነው። ግን በዚህ ኬዝ የተፈጠረው ዲቪዬሽን 5% ነው። ከተመረመሩ 100 ዶክመንቶች ውስጥ 5ቱ አንቢልድ ናቸው ማለት ነው። ክፍተት ተገኝቶባቸዋል ማለት ነው። ስለዚህ ምን ያድርግ ነው? ፎልስ የሆነው የትኛው ነው የሚለው። So the auditor needs to test alternative controls to achieve the objective. ስለዚህ ሌላ አማራጭ የሆነ ኮንትሮል ቼክ በማድረግ ቴስት ያደርገዋል። ሪኤግዛማይን ማድረግ አለበት ነው የሚለው። የስ በአንዴ ወደ ኮንክሉዥን በአንዴ ወደ ጀጅመንት ከመሄድ በፊት ሌላ ኦልተርኔቲቭ ቴስት ማካሄዱ ይመከራል ማለት ነው። ቢ the auditor needs to extend substantive procedures. yes ይሄም ያስኬዳል። substantive ፕሮሲጀሮቹን ኤክስቴንድ በማድረግ ውጤቱን ሪቼክ ማድረግ ሪሊ ይሄ ነገር እውነት ነው ወይ የሚለውን ሪቼክ ማድረግ ይችላል ማለት ነው። the auditors need to extend the sample size ሳምፕል ሳይዙን በመጨመር ኦኬ አሁን 100 ዶክመንት ብቻ ነው የተመረመረው። ስለዚህ ሌላውን እስቲ 200 ባደርገውስ ይሄ ውጤት ይቀየራል ወይ የሚለውን ቼክ በማድረግ ሪቼክ ሪኤግዛማይን ማድረግ ይችላል ማለት ነው። the auditor needs to modify audit opinion ይሄ አይሆንም። ምክንያቱም ኦልተርኔቲቭ የሆኑ ሜካኒዝሞችን ተጠቅመው ሁሉንም ቼክ አድርጎ ከዛ ማቴሪያል ሚስቴትመንት ከተገኘ ወደ ሞዲፋይ ኦዲት ኦፒኒየን መሄድ ይችላል ማለት ነው። ግን እስከዛ ድረስ ኦፕሽኖቹን መጠቀም አስፈላጊ ነው ማለት ነው። ሰው መልሱም እንደሚሆነው ማለት ነው ዲ ይሆናል። ዲ ነው ፎልስ ማለት ነው። ኦኬ ወደ 91ኛ ጥያቄ እንሂድ። the repayment of bond principal
should be reported in the fund statement of debt service fund as other financing use, reduction of bond payable, an expenditure, a direct charge to the fund balance. ስለዚህ ምንድነው የሚሆነው የሚለው የቦንድ ፕሪንሲፓል ክፍያ በሚኖርበት ሰዓት ላይ ኦኬ ለቦንድ ክፍያ ለቦንድ ፕሪንሲፓል ክፍያ በሚኖርበት ሰዓት ላይ ኦኬ ዴት ሰርቪስ ፈንድ ነው ዴት ሰርቪስ ፈንድ ላይ ነው ይሄ ስፔሻል አፕሊኬሽኑ ሶ ዴት ሰርቪስ ፈንድ ላይ ፕሪንሲፓል በሚከፈልበት ሰዓት ላይ ያ ፕሪንሲፓል እንደምን ይመዘገባል የፕሪንሲፓል ክፍያው እንዴት ይታያል ነው ፈንድ ስቴትመንት ላይ እንደ አዘር ፋይናንሲንግ ዩዝ ነው የምናየው እንደ ኤክስፔንዲቸር ነው የምናየው እንደ ሪዳክሽን ኦፍ ቦንድ ፔብል ነው የምናየው ወይስ a direct charge to the fund balance ነው የምናየው ሶ መጀመሪያ ላይ ዴት ሰርቪስ ፈንድ ምንድነው የሚሰራው ምንድነው ዓላማው የሚለውን እኔ so a debt service fund is a fund used to account for accumulation of resources and payment of principal and interests on general long term debts ስለዚህ የዚህ የዴት ሰርቪስ ፈንድ ዓላማው አሴቶቹን አኪሙሌት ለማድረግና የተለያዩ ዕዳዎችን ፕሪንሲፓል እና ኢንተረስትን ለመክፈል የምንጠቀምበት ፈንድ ነው ማለት ነው ስለዚህ ዴት ሰርቪስ ኤክስፔንዲቸር represents the payment of principal and interest need to serve the debt ስለዚህ ፕሪንሲፓል ሲከፈል ጊዜ ኢንተረስት ሲከፈል ጊዜ ይሄ ዴት ሰርቪስ ፈንድ ላይ ፈንድ ስቴትመንት ላይ የሚመዘግበው እንደምንድነው ይለናል እንደ ዴት ሰርቪስ ኤክስፔንዲቸር ነው የሚመዘግበው ማለት ነው ስለዚህ እንደ አዘር ፋይናንሲንግ ዩዝ የማይመዘግበው እንደ ሪዳክሽን ኦፍ ቦንድ ፔብል የማይመዘግበው እንደ ዳይሬክት ቻርጅ ኦፍ ፈንድ ባላንስ የማያደርገው ስለዚህ ፈንድ ስቴትመንት ላይ የሚመዘግበው እንደምንድነው ማለት ነው እንደ ዴት ሰርቪስ ኤክስፔንዲቸር አድርጎ ነው የሚመዘግበው ፕሪንሲፓልም ሲከፈል ኢንተረስትም ሲከፈል እንደ ዴት ሰርቪስ ኤክስፔንዲቸር ብለን ነው የምንመዘግበው ማለት ነው እሺ 92 Which of the following statements are true for both government organization and for non-for-profit organization? Okay, government organization እና non-for-profit organization common የሚያደርጋቸው የስቴትመንት የትኛው ነው የሚለው A. Resources are provided by individuals and entities that may not directly benefit from the use of the resource. ጥያቄው ምንድነው የሚለው Which of the following statement is true for both governmental organizations and for profit organization ለትርፍ የተቋቋሙ ተቋማት ቢዝነስ ኢንተርፕራይዞች እና በገቨርንመንት ኦርጋናይዜሽን መካከል ኮመን የሆነው ነገር የትኛው ነው የሚለው ነው so a resource provided by individuals and entities that may not directly benefit from the use of the resource ይሄ ለገቨርንመንት ነው የሚሆነው ግን ቢዝነስ ላይ ግን ዳይሬክትሊ ቤኔፊት ለሚሆኑ ሰዎች ናቸው ሪሶርስ ፕሮቫይድ የሚያደርጉት ማለት ነው ስለዚህ ኮመን ኔቸር አይደለም ይሄ ኔቸሩ የማን ነው የገቨርንመንታል ኦርጋናይዜሽኖች ነው እንጂ የቢዝነስ ኦርጋናይዜሽኖች ኔቸር አይደለም ቢ revenues may be earned through exchange transaction ማለት ነው ለከስተመሮቻችን ወይም ለተጠቃሚዎች ጉድ ኤንድ ሰርቪስ ፕሮቫይድ በማድረግ በምትኩ ሬቨኒው ሬዝ ማድረግ ማለት ነው ስለዚህ ገቨርንመንትም እንደዚህ አይነት ውስጥ ኢንጌጅ ያደርጋል ፎር ፕሮፊት ኦርጋናይዜሽኖችም እንደዚህ ያደርጋሉ አገልግሎት ይሰጣሉ እቃ ይሸጣሉ ሰርቪስ ፕሮቫይድ ያደርጋሉ በምትኩ ፕራይስ ቻርጅ ያደርጋሉ ማለት ነው ስለዚህ ሁለቱም ጋር ያለ ኮመን ትራንዛክሽን ይሄ ነው ማለት ነው absence of owner ኮመን አይደለም ቢዝነስ ኦርጋናይዜሽኖች ኦነር አላቸው ኦኬ ስለዚህ absence of owner ኮመን ሊሆን አይችልም ማለት ነው ቢዝነስ ኦርጋናይዜሽኖችም ኦነር አላቸው ገቨርንመንታል ኦርጋናይዜሽኖችም ደግሞ ፐብሊክ ኦነርሺፕ አላቸው ማለት ነው lack of profit motive ይሄ የሚሰራው ለገቨርንመንታል ኦርጋናይዜሽን ነው ሞቲቫቸው ፕሮፊት አይደለም ሜይንሊ ፎር ፕሮፊት ኦርጋናይዜሽኖች ግን ሜይን ሞቲቫቸው ፕሮፊት ነው ስለዚህ ኮመን ኔቸር የሚሆነው ኤክስቼንጅ ትራንዛክሽን ውስጥ ይገባል ሁለቱም ሬቨኒው ያገኛሉ በኤክስቼንጅ ትራንዛክሽን አገልግሎት ሰጥተው ሂሳብ ይሰበስባሉ ማለት ነው ለምሳሌ የተለያዩ ገቨርንመንት ኦርጋናይዜሽኖች ጋር ብትሄዱ they will provide you a service and for that service they will charge you a certain amount of price even if it's not for profit motive ባይሆንም አገልግሎታቸውን ፋይናንስ ለማድረግ የተለያየ አክቲቪቲያቸውን ፋይናንስ ለማድረግ ቻርጅ ያደርጓቸዋል ማለት ነው ስለዚህ ኤክስቼንጅ ትራንዛክሽን ውስጥ ኢንቮልቭ ያደርጋሉ ማለት ነው ቢዝነስ ኢንተርፕራይዝ ደግሞ በደንብ አድርገው ኢንቮልቭ ያደርጋሉ ማለት ነው ኦኬ ሶ ቢ ነው መልሱ የሚሆነው ማለት ነው ኦኬ this is B 93ኛ bonds are sold to finance the construction of new public safety station ነው የሚለው ስለዚህ ቦንዱ የተሸጠበት ዓላማ ኒው የሆነ ፐብሊክ ሴፍቲ ስቴሽን ለመገንባት
ፋይናንስ ለማድረግ ነው። ለዛ ግንባታ ለዛ ስቴሽን ግንባታ ገንዘብ ያስፈልጋል። ገንዘቡን ደግሞ ለማግኘት ቦንድ ሽጧል ይለናል። ቦንድ ፕሮሲድስ ኢኩልስ ቱ the face value of the bond. Okay? So የቦንዱ ፕሮሲዱ ከቦንድ ሽያጩ የተገኘው ገንዘብና ቦንዱ ላይ የተጻፈው ፌስ ቫሊዩ እኩል ነው የሚለን። ስለዚህ these bonds are reported in the capital project fund as ስለዚህ ካፒታል ፕሮጀክት ፈንድ ላይ እንደ ምንድን ነው የምንመዘግበው? ያው ካፒታል ፕሮጀክት ፈንድ የምንላቸው እነዚህ ሎንግ ተርም አሴት ኮንስትራክሽኖችን ወይም ደግሞ አሴት ግዢዎችን ፋይናንስ ለማድረግ የምንጠቀምበት ፈንድ ነው። ስለዚህ ይሄ ፐብሊክ ሴፍቲ ስቴሽን ደግሞ ሎንግ ተርም አሴት ነው። ካፒታል በጀት ነው፣ አይ ሚን ካፒታል ፕሮጀክት ነው። ስለዚህ ለዚህ ለካፒታል ፕሮጀክት የሚሆን ፈንድ በብድር መንገድ ብናገኝ እንዴት አድርገን ነው ሪፖርት የምናደርገው? ዩዝ አይደለም፣ አዘር ፋይናንሲንግ ዩዝ አይደለም፣ ገንዘብ ነው ሬዝ ያደረግነው። ስለዚህ አዘር ፋይናንሲንግ ሶርስ ግን ይሆናል ማለት ነው። ኦኬ እንደ አዘር ፋይናንሲንግ እንደ ሬቨኒው አይመዘገብም። ሬቨኒው አይደለም ይሄኛው፣ ምክንያቱም ቦንድ ተሽጦ የተገኘ ስለሆነ ዲፈርድ ኢንፍሎ ኦፍ ሪሶርስም አይደለም። ስለዚህ እንደ ምንድነው የምንመዘግበው ማለት ነው? አዘር ፋይናንሲንግ ሶርስ ነው የምንመዘግበው። ስለዚህ ሁልጊዜ ካፒታል ፕሮጀክት ሲኖር ያንን ካፒታል ፕሮጀክት ፋይናንስ ለማድረግ ቦንድ ከሆነ የተጠቀምነው በዛ በቦንድ ሽያጭ የተገኘው ፕሮሲድ የሚመዘገበው እንደ አዘር ፋይናንሲንግ ሶርስ ነው እንጂ እንደ ሬቨኒው ወይም እንደ ዲፈርድ ሪሶርስ አይመዘገብም ማለት ነው። ኦኬ 94 which of the following items should be accounted for an agency fund when special assessment of the project is financed by issuing special assessment debt for which the government is not obligated in any manner. Okay? ስለዚህ የገቨርንመንት ኦብሊጌት የማይሆንበት የትኛው ነው የሚሆነው? በማንኛውም መንገድ በምንም ሚንስ ገቨርንመንት ኦብሊጌት የማይሆንበት የትኛው ነው የሚለው A the bond proceeds and the construction cost, B the capital asset constructed or acquired, C the long-term debt issued, D the debt service transaction. Okay, so መልሱ የሚሆነው debt service transaction ነው የሚሆነው ማለት ነው። Okay, so D is the answer. 95ኛ for which of the following funds would a government be less likely to record its annual budget and thereby integrate it into its accounting system? ስለዚህ አኑዋል በጀት ገቨርንመንት የማይዝለትና ወደ አካውንቲንግ ሲስተሙ ወደ አካውንቲንግ ሜካኒዝሙ ኢንቴግሬት የማያደርገው የትኛው ፈንድ ነው ይለናል። የትኛው ፈንድ ነው? ስለዚህ እቺ ኢንተርፕራይዝ ፈንድ ትንሽ ለየት ያለ ካራክተሪስቲክስ አላት። ለምንድነው ኢንተርፕራይዝ ፈንድ ለየት ያለ ካራክተሪስቲክስ ያላት? ኢንተርፕራይዝ ፈንድ እስቲ ዲፊኒሽኗን እናያት። An enterprise fund is a self-supporting government fund that sells goods and services to the public for a fee. Okay? ስለዚህ ይሄ self supporting ነው። ራሱን ሰፖርት የሚያደርግ ሬቨኒው ጀነሬት የሚያደርግ የራሱን ኤክስፔንዲቸር በሚያገኘው ሬቨኒው ከቨር የሚያደርግ ፈንድ ነው ኢንተርፕራይዝ ፈንድ የምንለው ማለት ነው። So an enterprise fund uses the same accounting framework followed by entities in private sector like GAAP and IFRS. ስለዚህ ልክ ለትርፍ የተቋቋሙ ድርጅቶች በሚመዘግቡት መልክ ነው እያንዳንዱን ትራንዛክሽኑ የሚመዘግበው። ምክንያቱም ሴልስ ያደርጋል፣ ጉድ ኤንድ ሰርቪስ ሴልስ ያደርጋል። ከዛ በኋላ ራሱን ሰልፍ ሰስቴይንድ ነው፣ ሰልፍ ሰፖርቲንግ ነው። ባገኘው ገቢ ተጠቅሞ ነው ራሱን ፋይናንስ የሚያደርገው ማለት ነው። ስለዚህ የሚመዘግባቸው ነገሮች በሙሉ የሚመዘግበው ልክ ቢዝነሶች በሚመዘግቡት መንገድ ነው። አይዘር ባይ ዩዚንግ አይኤፍአርኤስ ኦር ጋፕ ማለት ነው። ኦኬ ስለዚህ ይሄ ገቨርንመንታል ፈንድ አይደለም ማለት ነው ኢንተርፕራይዝ ፈንድ። ስለዚህ ለኢንተርፕራይዝ ፈንድ ሲኖር ጊዜ መንግስት ወደ አካውንቲንግ ሲስተሙ ኢንተግሬት አያደርገውም። ራሱን ችሎ በልክ ቢዝነስ ኢንተርፕራይዞች በሚመዘግቡት መንገድ የራሱን አሴት፣ የራሱን ሬቨኒው፣ የራሱን ኤክስፔንስ፣ የራሱን ፋይናንሻል ስቴትመንት ያዘጋጃል ማለት ነው። ስለዚህ መልሱ የሚሆነው ኢንተርፕራይዝ ፈንድ ነው። ወደ ገቨርንመንት አካውንቲንግ ሲስተም ኢንተግሬት አይደረግም። የራሱ የቻለ ልክ እንደ ቢዝነስ ኢንቲቲዎች የራሱን የቻለ የሆነ አካውንቲንግ ሜካኒዝም ይጠቀማል ማለት ነው። ሶ the answer is ኢንተርፕራይዝ ፈንድ ይሆናል ማለት ነው። A 96 the city of Turkana arranged a 10-year $40 million loan to finance a construction of a toll bridge. If the toll bridge is accounted for as an enterprise fund, okay, an enterprise fund activity ቅድም ብለና enterprise fund activity ማለት የራሱ የሆነ separately self sustained የሆነ ኦኬ የራሱ የሆነ ገቢ ወጪ ያለው ፈንድ ነው ብለናል። ኦኬ and certain portion of the tolls collected is required to be set aside for maintaining the bridge. Those resources should be accounted for in
ጀነራል ፈንድ ውስጥ አይሆንም፣ ምክንያቱም ኢንተርፕራይዝ ፈንድ ነው። ካፒታል ፕሮጀክት ፈንድ አይሆንም። ቶል ብሪጅ ኢንተርፕራይዝ ፈንድ ይሆናል። ስለዚህ በዛ አካውንት ውስጥ ስፔሲፊካሊ የወጡ ወጪዎችና የገቡ ገቢዎችን በሙሉ ትሬስ እንድናረግ እንዲመቸን፣ ኮንትሮል እንድናረግ እንዲመቸን እዚኛው ላይ ነው ሪከርድ የምናደርገው ማለት ነው። ዴት ሰርቪስ ፈንድም አይሆንም ማለት ነው። ሶ ኤክስፕላኔሽኑ እዚህ ጋር ላንብብላችሁ። An enterprise fund is a type of fund used to account for activities that are primarily financed and operated in a manner similar to private businesses. ልክ እንደ ፕራይቬት ቢዝነስ ነው ሁሉ ነገሩ። Since the toll collected are specifically designed for maintaining the bridge, they should be accounted for a toll bridge enterprise funds to ensure the proper tracking and management of those resources. ኦኬ ስለዚህ ልክ እንደ ፕራይቬት ቢዝነሶች የራሱ የሆነ ገንዘብ ያለው የተወሰነለት ገንዘብ ያለው ያንን ገንዘብ ደግሞ የሚጠቀም ስለሆነ ለትራኪንግ ለማኔጅመንትም እንዲመቸን በራሱ በቶል ብሪጅ ኢንተርፕራይዝ ፈንድ ውስጥ መመዝገብ መቻል አለበት ማለት ነው። ሶ the answer is B። 97ኛ which of the measurement bases identified in the conceptual framework of International Public Sector Accounting Standard Board for liability will often be relevant measurement for liability is cost of fulfillment, cost of release, assumption price, or historical cost. So the answer is በዚህ በኢንተርናሽናል ፐብሊክ ሴክተር አካውንቲንግ ስታንዳርድ ቦርድ መሰረት ሊያቢሊቲዎች ሜዥር የሚደረጉት ወይም ደግሞ የሊያቢሊቲዎች ሜዥርመንት ቤዛቸው ያንን ሊያቢሊቲ ፉልፊል ለማድረግ በምናወጣው ኮስት ነው ሜዥር የሚደረጉት ነው የሚለን እና መስቱ ኮስት ኦፍ ፉልፊልመንት ይሆናል ማለት ነው። 98ኛ ጥያቄ ሴንትራል ሲቲ was awarded 2 state grants during the fiscal year ended September 30, 2020. A bill 2 million block grant, be careful, block grant that can be used to cover any operating expenses incurred during the fiscal year of 2021. 2 ሚሊዮኑን ግራንት ያገኘው ብሎክ አካውንት ነው፣ ብሎክ ግራንት ነው። መቼ ነው የሚጠቀመው? 2021። ለምን ዓላማ ነው የሚጠቀመው? to cover any operating expenses incurred during that fiscal period. ኦኬ መቼ ነው የተቀበለው? 2020 ላይ ነው የተቀበለው ግራንቱን፣ ግን የሚጠቀመው 2021 ላይ ለሚወጡ ለማንኛውም አይነት ኦፕሬቲንግ ኤክስፔንሶች ነው የሚጠቀመው ይለናል። ኤንድ ሌላኛው ግራንት ደግሞ ብር 1 ሚሊዮን ግራንት that can be used at any time to acquire equipment for its police department. ሌላኛው ግራንት ደግሞ 1 ሚሊዮን ነው ያገኘው፣ በፈለገው ጊዜ ይጠቀመዋል ነው የሚለው። ለፖሊስ ዲፓርትመንት በፈለገው ጊዜ መጠቀም ይችላል፣ የታይም ሪስትሪክሽን የለበትም። ያኛው ግን ብሎክ ግራንት ነው፣ የታይም ሪስትሪክሽን አለበት። 2021 ላይ ነው መጠቀም የሚችለው ነው የሚለው። So for the year ending September 30, 2020, Central City should recognize in grant revenue in its fund financial statement in millions. So ይሄ በፈንድ ፋይናንሻል ስቴትመንት ውስጥ ከዚህ ውስጥ 2020 ላይ be careful 2020 ላይ በሚያዘጋጀው ሪፖርት ውስጥ የትኛውን ነው እንደ ሬቨኒው መመዝገብ ያለበት ማለት ነው። ሁለት ግራንቱ የተቀበለው በዚህ ቀን ላይ አንደኛው 2 ሚሊዮን ነው። 2 ሚሊዮን ሲቀበል ጊዜ 2021 ላይ ለምትታወጣው ማንኛውም ኦፕሬቲንግ ኤክስፔንስ ከቨር እንድታደርገው ይሆን ነው የሚለው። ሌላኛው 1 ሚሊዮኑም እዛው ሴፕቴምበር ላይ ነው የተቀበለው፣ ግን ዓላማው at any point of time ለፖሊስ ዲፓርትመንት ለሚያስፈልገው ኢኩዊፕመንት ግዢ እንዲጠቀመው ይላል ማለት ነው። ስለዚህ አሁን የተጠየቀው ሴፕቴምበር 30 2020 ላይ እንደ ሬቨኒው የሚመዘግበው የትኛው ነው? ሪስትሪክሽን የሌለበትን ነው። ኦኬ 2 ሚሊዮኑ ሪስትሪክሽን አለበት። መቼ ነው የሚጠቀመው? 2021 ላይ ነው መጠቀም የሚችለው። ስለዚህ 2020 ላይ ሬቨኒው አድርገን መመዝገብ አንችልም ማለት ነው። ምክንያቱም 2021 ላይ ብቻ ነው መጠቀም የሚችለው። ኦኬ 1 ሚሊዮኑ ግን at any point of time ስለሚጠቀመው፣ ስለዚህ ምንም አይነት ሪስትሪክሽን የታይም ሪስትሪክሽን ስለሌለበት እንደ ሬቨኒው መመዝገብ እንችላለን ማለት ነው። so the answer is 1 ሚሊዮን ይሆናል ማለት ነው። ኦኬ ሲ ይሆናል። እሺ 99ኛ እንምጣና ይሄን ጥያቄ ከባለፈው በፋይናንሻል ሪፖርቲንጋችን ላይ የዘለለው ጥያቄ ነው መሰለኝና so let's do it now. According to the acquisition method of accounting for business combinations, cost paid to and accounts for a service in arranging a merger should be ይሄን actually ሰርተናል ባለፈው ድጋሜ ነው። ኦኬ
ለነዚህ አውት ኦፍ ፖኬት ኤክስፔንሶች እንዴት ነው የምንመዘግባቸው የሚለው ነው። ሶ አውት ኦፍ ፖኬት ኤክስፔንሶች የምንመዘግባቸው እንደምንድነው እንደ ኤክስፔንስ አይደለ ወዲያውኑ ኤክስፔንስ እንደሚደረጉት ጉድውልስ አይገቡም፣ ካፒታላይዝ አይደረጉም፣ ኢንቨስትመንት ውስጥ አናካትታቸውም፣ ለ5 ዓመት አሞርታይዝ እናደርጋቸዋለን የሚለውም ውሸት ነው። ካፒታላይዝ አናደርገውም። ስለዚህ የምንመዘግባቸው ሪከርድ አዛን ኤክስፔንስ ነው አይደለ። ስለዚህ ካፒታላይዝ የምናደርገው ዳይሬክት አውት ኦፍ ፖኬት ኮስት የምንላቸው እንደማን ናቸው? ለሌጋል ፊ የሚከፈል፣ ለአካውንታት የሚከፈል፣ በመርጀር ጊዜ ውስጥ ለሚወጡ ሪሌትድ የሆኑ ኤክስፔንዲቸሮች የምናወጣቸው ወጪዎች በሙሉ በዛው ዓመት ኤክስፔንስድ ነው የምናረጋቸው ብለናል። በሼር ከሆነ ሼር ኢሹ አድርገን ከሆነ የገዛ ነው የሼሩ ኢሹዋንስ ኮስቱ ከፔድ አፕ ካፒታል ኢንስስ ኦፍ ፓር ላይ ይቀነሳል ብለናል። ካፒታላይዝ አይደረግም እሱም ብለን አይተናል ማለት ነው። እዚህ ጋር ግን አንድ ምናልባት የረሳነው ጥያቄ ብዬ የማስበው ኔጌቲቭ ጉድዊል በሚኖርበት ሰዓት እንዴት ነው የምናደርገው? ኔጌቲቭ ጉድዊል በሚኖርበት ሰዓት እንዴት አድርገን ነው የምንመዘግበው የሚለው ነው። ኔጌቲቭ ጉድዊል ካለ ፖዚቲቭ ጉድዊል ካለ እንደ አሴት ይመዘገባል፣ አሞርታይዝ አይደረግም። በየአመቱ ኢምፔርመንት ቴስት ይካሄዳል። ኢፍ ዴር ኢዝ አ ፖዚቲቭ ጉድዊል ዱሪንግ ቢዝነስ ኮምቢኔሽን፣ በቢዝነስ ኮምቢኔሽን ላይ ፖዚቲቭ ጉድዊል ካለ እንደ አሴት ነው የሚመዘገበው። ስለዚህ በየአመቱ የኢምፔርመንት ቴስት ይሰራለታል ማለት ነው። ኔጌቲቭ ጉድዊል ከሆነስ ነው ወይም ደግሞ ጌን ፍሮም ባርጌኒንግ ፐርቼዝ የምንለው ማለት ነው። ጌን ፍሮም ባርጌኒንግ ፐርቼዝ ካለ ግን ኢሚዲየትሊ ወዲያውኑ እንደ ኢንከም ኦፍ ፔሪድ አድርገን ኢንከም ስቴትመንት ላይ ሪፖርት እናደርገዋለን ማለት ነው። ኦኬ እችን ጥያቄ መስራታችንን ስለማላስታውስ ነው ማለት ነው። የመጨረሻ ጥያቄያችን የሚሆነው the last question, which of the following procedure is not performed as part of planning an audit engagement? ኦዲት ኢንጌጅመንትን ፕላን በማድረግ ውስጥ የማይካተተው የትኛው ነው የሚለን? performing analytical procedures, which is a part of most of the time it's a part of audit planning, የኦዲት ፕላኒንግ ፓርት ነው። reviewing the work paper of the prior year, ከዚህ በፊት የተሰራውን በሌላ ኦዲተር ሊሆን ይችላል፣ ራሱ ኦዲተሩ የሰራው ሊሆን ይችላል። ፋይናንሻል ስቴትመንቶችን ወይ ኦዲት ሪፖርቱን ምን ማድረግ ሪቪው ማድረግ፣ ወርኪንግ ፔፐሮቹን ሪቪው ማድረግ የፕላኒንግ ስቴጅ ስራ ነው ማለት ነው። ኮንፍርሜሽን ኦፍ ኦል ሜጀር አካውንት፣ በተለይ አካውንት ፔብል፣ አካውንት ሪሲቨብል የመሳሰሉትን አካውንቶችን ኮንፈርም ማድረግ ይሄ የኤክስኪዩሽን ፓርት ነው እንጂ የኦዲት ፕላኒንግ ፓርት አይደለም ማለት ነው። ዲዛይኒንግ አን ኦዲት ፕሮግራም ኢስ ፓርት ኦፍ ኦዲት ፕላኒንግ አክቲቪቲ። ሶ ያልሆነው የትኛው ነው ማለት ነው? ሲ ነው። ኮንፈርሜሽን ኦፍ ኦል ሜጀር አካውንትስ አር ናት አን አክቲቪቲ አንደር ዘ ፕላኒንግ ስቴጅ ኦፍ አን ኦዲት ኢንጌጅመንት። እሱ ኤክስኪዩሽን ስቴጅ ላይ ኤክስኪዩት በማድረግ ሂደት ውስጥ ኦዲቱን በመተግበር ሂደት ውስጥ የምናደርገው አክቲቪቲ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጥያቄዎቹ እነዚህን ይመስላሉ። ከዛሬ ጀምሮ ወይም ደግሞ ከዛሬ ማታ ጀምሮ የተለያዩ አይነት ተመሳሳይ የሆኑ ጥያቄዎችን ዲስከስ እናደርጋለን በቴሌግራም ቻናላችን። የቴሌግራም ቻናላችንን ጆይን ያላረጋችሁ ሰዎች ጆይን እንድታደርጉ ይሆን። ዛሬ ነገና ከነገ ወዲያ ኢንቴንሲቭሊ የተለያዩ አይነት ጥያቄዎችን በቴሌግራም ቻናላችን የምንሰራ ይሆናል ማለት ነው። የቴሌግራም ቻናላችንን ከስር አታች አረግላችኋለሁ ወይም ከስር ጽፍላችኋለሁ። በዛ ቴሌግራም ቻናል ጆይን በማድረግ የ11ኛው ሰዓት ዝግጅታችንን እንድናሳምር ይሆን። መልካምን ሁሉ ተመኘሁላችሁ። ቴንክ ዩ ቬሪ ማች። ቤተሰብ ያልሆናችሁ ግን በዚሁ አጋጣሚ ቤተሰብ እንድትሆኑ አደራላችኋለሁ። ሰብስክራይብ በማድረግና የደወል ምልክቱን በመጫን ማለት ነው። መልካም ጊዜ